ሰላም ውድ የአውላላ ቲዩብ ተከታታዮች፣ በዛሬ ቪዲዮአችን ደግሞ ስለ ፋስት ቻርጂንግ የተወሰኑ ነጥቦችን እንቀያየራለን። አሁን ላይ እንግዲህ ስልኮቻችን ወር ላፕቶፖቻችን በጣም በፍጥነት ቻርጅ እንዲያደርጉልን እንፈልጋለን። በፊት የነበረው ስሎ ቻርጂንግ ረጅም ጊዜ የሚወስድ ቻርጅ አድርጎ ፉል ለማድረግ ዲቫይሶቻችንን ስልካችንን የሚሆን ላፕቶፓችንን አንዴ ፉል ቻርጅ ለማድረግ ረጅም ጊዜ የሚወስድ ቴክኖሎጂ ነበር የነበረው። አሁን ላይ ፋስት ቻርጅ የሚያደርጉ የቻርጂንግ ቴክኖሎጂዎች መጥተዋል ማለት ነው። እና አብዛኞቹ ዲቫይሶች፣ አብዛኞቹ ስልኮች፣ ላፕቶፖች፣ ታብሌቶች አሁን ላይ ገበያ ላይ ያሉትም የፋስት ቻርጂንግ ቴክኖሎጂ ሰፖርት የሚያደርጉ ናቸው። ታዲያ ለነዚህ እቃዎቻችን የፋስት ቻርጂንግ ኬብል ስንገዛ ምንድነው ማወቅ ያለብን ነገር? ኬብሎቹን ለመለየት ምንገዛው ኬብል ዩኤስቢ ኬብል ወይም ለቻርጂንግ የምንጠቀምበት ማንኛውም የቻርጂንግ ኬብል ፋስት ቻርጀር እንደሆነ እንዴት ነው መለየት የምንችለው የሚለው የተወሰነ ነጥብ ለማንሳት እንሞክራለን። የመጀመሪያው ፋስት ቻርጂንግ ራሱ ምንድነው የሚለውን ስናይ ማንኛውም እንግዲህ ከ2.5 ዋት በላይ ፓወር ዴሊቨር ማድረግ የሚችል ቻርጂንግ እንደ ፋስት ቻርጂንግ ወይም እንደ ፈጣን ቻርጂንግ ይወሰዳል። ከዛ ውጪ ቻርጀሮች ስንገዛ፣ ኬብሎች ስንገዛ በዋነኝነት ስልክ ላይ ነው አሁን በጣም ጥንቃቄ ማድረግ ያለብን ማለት ነው። ምክንያቱም ለተለያዩ ጉዳይ እንጠቀማለን። የሆነ ቦታ ላይ ድንገት ባትሪ ሊሞትብን ይችላል። ስለዚህ ቶሎ ቻርጅ አድርገን የምንመጣበትን ቻርጀር በጥንቃቄ ለይተን መግዛት ስላለብን ማለት ነው። አንደኛው እንደዚሁ በማየት ብቻ የምንለየው ኬብሉ የፋስት ቻርጀሮች ኬብል ወፍራም በባህሪ ቲከር ነው። ከነኛ ከሬጉላር ቻርጀሮች ይልቅ ወፈር ማለት ባህሪ ያለው፣ ምክንያቱም ውስጡ ብዙ ዋየሮች ስለሚኖሩት ወፈር ይላል። ስለዚህ ወፈር ያለውን ኬብል መምረጥ አንዱ መንገድ ነው። ከዛ ውጪ አምፔሬጁንና ቮልቱን ቼክ ማድረግ አለብን። በአምፔሬጅ በኩል ሬጉላር የሆኑት የበፊቶቹ በጣም ስሎ በሆነ መንገድ ቻርጅ የሚያደርጉት ቀስ ብለው ቻርጅ የሚያደርጉት 0.5 አምፒር ሬቲንግ ነው ላያቸው ላይ ያላቸው። ፈጣኖቹ ግን 2 አምፒር እና ከዛ በላይ ይኖራቸዋል። ስለዚህ በአምፔሬጅ መለየት እንችላለን። 2 አምፒር እና ከዛ በላይ ያላቸው ፈጣን ቻርጀሮች ስለሆኑ እነሱን በዛ መንገድ መምረጥ እንችላለን። ሌላው ቮልቴጅ እና ፓወር አውትፑታቸውን ማየት እንችላለን። በቮልቴጅ እና ፓወር አውትፑት በኩል ከ5 ቮልት በላይ ፓወር አውትፑት ያላቸው ብዙ ጊዜ ፈጣን፣ ከ5 ቮልት በላይ ቮልቴጅ ያላቸው ብዙ ጊዜ ፈጣን ቻርጀሮች ናቸው። 5 ቮልት፣ 9 ቮልት፣ 12 ቮልት እያሉ የሚሄዱ ቻርጀሮች ካገኘን እሱ ሪዲንግ ያላቸው ቻርጀሮች ፈጣን ቻርጀሮች ናቸው። ስለዚህ እነሱን መምረጥ ነው ማለት ነው። በፓወር አውትፑት በኩል ከ2000 ሚሊ አምፒር አወር እና ከዛ በላይ ያላቸው ቻርጀሮች የተሻሉ ፈጣን ቻርጀሮች ስለሆኑ ስፔካቸውን በደንብ አይተን ነው መግዛት ያለብን ማለት ነው። 1000 ሚሊ አምፒር ፓወር ዴሊቨር የሚያደርጉት በጣም ስሎ የሚባሉ ቻርጀሮች ናቸው። ስለዚህ 2000 ሚሊ አምፒር ፓወር ያላቸው እና ከዛ በላይ ፓወር ያላቸውን ቻርጀሮች ለይተን ብንገዛ ፈጣን ቻርጀሮችን በቀላሉ ለይተን ገዛም ማለት ነው። ስለዚህ 3 መንገዶችን አየን። አንደኛ ገመዱ ቻርጀሩ በራሱ ወፈር ይላል፣ ከሬጉላሩ ቻርጀር በፊት ከተለመደው ቻርጀር ወፈር ይላል። ሁለተኛ 2 አምፒር እና ከዛ በላይ የአምፔሬጅ ሪዲንግ ይኖረዋል ላይ ኬብሉ ላይ ወይም በካርቶን የሚመጣ ከሆነ ካርቶን ላይ ልናገኝ እንችላለን። ሶስተኛ ፓወር እና ቮልቴጁን ቼክ ስናደርግ ከ5 ቮልት በላይ ቮልቴጅ 9፣ 12 እያለ የሚሄድ እና ከ2000 ሚሊ አምፒር በላይ ፓወር ያለውን ደግሞ ለይተን ብንገዛ ጥሩ ነው። በቀጣይ በሌላ ቪዲዮ እንገናኛለን። ቤተሰቦቻችን ይህንን ቻናላችንን ሰብስክራይብ ማድረግ አትዘንጉ። ቴሌግራም ላይ አውላላ ገበያ ብላችሁ ብትፈልጉ ታገኙናላችሁ። ቲክቶክ ላይም እንደዚሁ አውላላ ገበያ በሚል ስም አለን። እዛ ላይ ፎሎ አድርጉን። አውላላ.com ዌብሳይታችን ጋር ብትሄዱ በጣም ብዙ ኦሪጂናል እቃዎችን ለእናንተ እያስመጣን በአውላላ.com በኩል እየሸጥን እንገኛለን። ሻጮችም ገዢዎችም ከሆናችሁ አብረን መስራት እንችላለን። የበለጠ መረጃ የምትፈልጉ ከሆነ ደግሞ በ0908 77 77 74 ደውሉልን። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም።